በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብይ ጾም የሚታሰቡት ያንዳንዳቸው ሰንበታት የራሳቸው የሆነ ትርጓሜና ሲያሜ እንዳላቸው እንደሱ እንዳምላካችን ፈቃድ እስከዛሬም ያየን እንገኛለን። እንግዲህ ከቀበላው ከመጀመሪያው ሰንበት ዘወረደ፣ ከዛ በሚቀጥለው ቅድስት፣ ከዛ በሚቀጥለው ምኩራብ፣ ከዚያ መጻጉ፣ አሁን ደግሞ እንደ እግዚአብሔር ፈቃድ ደብረ ዘይት በሚል እኩለ ጾም ደርሰናል። አምስተኛው የአብይ ጾም ሰንበት። ደብረ ዘይትን በተመለከተ እጅግ በጣም በርካታ ትምህርት የሚሰጥበት ቢሆንም በዚህ በነጻች በጎላች በተረዳች በአንዲቷ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ በምናደርሰው በማህደረ ተዋህዶ የዩቱብ መንፈሳዊ አገልግሎታችን ታዲያ እንደሱ እንደ አምላካችን ፈቃድ ወደ እናንተ በምናደርሰው በዚሁ በዛሬው መልእክታችን እጅግ በጣም አጠር ባለ መልኩ ይህንኑ በዓል በምን መልኩ እንደሚታሰብና ምንጩም ከየት እንደሆነ በውስጡም ልናያቸው እናካትታቸው የሚገቡ ጉዳዮችን ከተለያዩ ምንጮች ጠቅሰን ለዛሬ እግዚአብሔር አምላካችን የሚያስተምረንን እንከታተላለን። እድሜውን አበድሮ ሁላችንም በቸር በጤና ጠብቆ ለዚህ ሰዓትና ደቂቃ ያደረሰን አምላካችን አሁንም ከምንም ነገር በላይ ወደ እሱ እንመለስ ዘንድ ዳግም የንስሐ እድሜ ሰጥቶናልና ክብርና ምስጋና ለእሱ ለመድኃኔዓለም ይሁን። የሁላችን እናት የሁላችን እመቤት አንዳችም ኖር የሌለባት የቃል ኪዳን እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም አማላጅነቷ አልተለየንምና ስሟ የከበረ የተመሰገነ ይሁን። እንደሱ እንደ አምላካችን ፈቃድ እንግዲህ ከደብረ ዘይት ጋር በተያያዘ ይሄ እንግዲህ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በዓላት ስናከብር 9 አበይት በዓላት አሉት ጌታችን። ሌሎች ደግሞ 9 ንዑሳን በዓላት የሚባሉ አሉ። ከ9 ንዑሳን በዓላት አንዱ ነው ይሄ ደብረ ዘይት። እንግዲህ የበዓሉን ምንነት እንደሱ እንደ አምላካችን ፈቃድ እንዲህ አጠር ባለ መልኩ ለመከታተል እንሞክራለን። በክፍል 2 ደብረ ዘይትን በተመለከተ ብቻ ወደ እናንተ በምናደርሰው በዛሬው መርሃ ግብራችን ደብረ ዘይት። ደብረ ዘይት ከኢየሩሳሌም በስተ ምስራቅ የቄድሮንን ሸለቆ ተሻግሮ የሚገኝ ተራራ ነው። ቤተፋጌና ቢታንያ ደግሞ ከግርጌው የሚገኙ መንደሮች ናቸው። ደብረ ዘይት ስያሜውን ያገኘው በተራራው ላይ በብዛት በሚገኘው የወይራ ዘይት ዛፍ ይመስላል። ደብረ ዘይት ማለት የወይራ ዛፍ የመላበት በብዛት ያለበት ተራራ ማለት ነውና፣ ደብረ ዘይት ብዙ ታሪካዊ ክስተቶችን ያስተናገደ ተራራ ነው። ዳዊት ከአቤሴሎም በሸሸ ጊዜ ተጠጋግቶበታል። 2 ሳሙኤል ምዕራፍ 15 ቁጥር 10 ጌታችን ሲያስተምር ውሎ ማታ እየሄደ የሚያድረው በደብረ ዘይት ተራራ ነበር። በዕለተ ሆሳዕናም ከኢየሩሳሌም ሲወጣ የገባው ወደ ደብረ ዘይት ነው። ማርቆስ 11 ቁጥር 1 አይሁድ ጌታን የያዙትም በዚሁ ተራራ ግርጌ በምትገኘው ጌቴሴማኒ ነው። ማቴዎስ 26 ቁጥር 30 በዚህ ዓለም የፈጸመውን አገልግሎትም ፈጽሞ ያረገውም በዚሁ በደብረ ዘይት ተራራ ነው። ወደፊት ዓለሙን ለማሳለፍ ይመጣል ተብሎ የተነገረው ትንቢትም ላይ መገለጫው ደብረ ዘይት እንደሆነች ተገልጿል። ዘካርያስ 14 ቁጥር 4 ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዳግም ምጽአቱ በሰፊው ያስተማረበት ተራራም ይኸው የደብረ ዘይት ተራራ ነው። ማቴዎስ 24 ከቁጥር 1 ጀምሮ ይህ ተራራ ከላይ እንደገለጽ ነው ብዙ ጊዜ ጌታ ያዘወትርበት ከመሆኑም በላይ ስለ ምስጢረ ምጽአቱ ያስተማረበት ያረገበትና ዳግመኛም የሚመጣበት በመሆኑ ቅዱስ ያሬድ በድጓው የአብይ ጾምን መካከለኛ እሁድ በዚህ ዕለት ሰየመው። በጾመ ድጓውም በዚህ ዕለት የምጽአቱን ቃል እግዚአብሔር ሰራ። በዚህም መሰረት ቤተ ክርስቲያናችን በየዓመቱ የአብይ ጾም እኩሌታ በሚውለው እሁድ በዓሉን ታከብረዋለች። በዓሉ በቃል እግዚአብሔርና በትምህርት የሚታሰብ ከመሆኑም በተጨማሪ በምእመናኑ ዘንድ ጌታችን በዳግም ምጽአት የሚጠይቃቸውን የምግባር ጥያቄዎች ግምት ውስጥ ያስገቡ ስራዎችን ይሰራሉ ወይም ይሰራሉ። ይኸውም ዳቦውን ጋግረው፣ ቆሎ ቆልተው፣ ንፍሮውን የመሳሰለውን አዘጋጅተው ድሆችን ይመግባሉ። ከልብሶቻቸውም ጥቂቶቹን እያወጡ ይመጸውታሉ። ይህ ሁሉ ምጽአቱን በተግባር የማሰብ አከባበር ነው። ይህ እንግዲህ በመጀመሪያ እንደው እንደመነሻ አድርገን በዓላት ከተባለው መጽሐፍ ያገኘነውን ወደ እናንተ ለማድረስ ነው። ከዚህ በመቀጠል ደግሞ ይህንኑ በዓል በተመለከተ ደግሞ መዝገበ ታሪክ የተባለው መጽሐፍ ደግሞ በተለይም ስንክሳሩን አጠር አጠር አድርጎ በያዘልን መጽሐፍ እንዲህ የሚል ደግሞ ይህንኑ ደብረ ዘይትን የሚያትት ደግሞ ተጽፏል። ጌታ በደብረ ዘይት የዳግም ምጽአቱን ነገር ማስተማሩ ይነገርበታል። ነገሩስ ምንድን ነው ወይም እንደ ምንድን ነው ቢሉ ጌታ ይህን ዓለም ለማሳለፍ ለሁሉም እንደየስራው ለመክፈል በግርማ መንግስቱ ይመጣል።
ጊዜውም ዘመኑ ማለት ነው ዘመን ዮሐንስ ወሩ ወርሃ መጋቢት እለቱ እለተ እሁድ ሰዓቱ መንፈቀ ሌሊት እንደሆነ ሊቃውን ተናግረዋል። ምን ነው አልቦ ዘያ አምራ ይሌለምን አይታወቅም ማያውቃት ይሌለምን እውነት ነው የሚያውቃት የለም። ብዙ አዝማነ ዮሐንስ ብዙ ዘመን ዮሐንሶች ብዙ አውራሃ መጋቢት ብዙ እለታተ እሁድ አሉና ለይቶ የሚያውቅ የለም። በዚህ ዓለም ሰው ከአባት ከናቱ ተወልዶ ሲወርድ ሲወጣ ኑሮ ውሎ ውሎ ከቤት ኑሮ ኑሮ ከመሬት እንዲሉ ሞት አይቀርምና ይሞታል። ኦ አዳም መሬት አንተ ወትገብ ውስተ መሬት እንዲል አዳም ወይ መሬት ነበርክና ወደ መሬት ትመለሳለህ ዘፍጥረት 3:19። ከዚህ በኋላ ቅዱስ ገብርኤል ስምንቱ ነፋሳተ ማአት ከየመዛግብታቸው ያወጣቸዋል። ዛፉን ነቅለው ደንጊያውን ፈንቅለው ምድርን እንደ ብራና ይዳምጧታል። ቅዱስ ሚካኤል ነጋሪቱን ይመታል። አንደኛ መቃብያን ምዕራፍ 9:8 ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ያውዘ እየመውት ሲል በዱር በገደል በባህር በየብስ በከርሰ መቃብር በከርሰ አራዊት ያሉ ሁሉ ይሰበሰባሉ። በሁለተኛው አጥንትና ስጋ አንድ ሆነው ፍጹም በድን ይሆናሉ። ሶስተኛ ነጋሪቱን መጥቶ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ያውዘ እየመውት ንቃ ማዋት ይዘተነውም ባለጊዜ መቃብር ክፈቱልኝ መግነስ ፍቱልኝ ሳይል ደጉ ደግነቱን ክፉም ክፉነቱን ይዞ ይነሳል። ሃይማኖተ አበው ዘያዕቆብ ዘስሩግ ወንዱ የ30 ሴቲቱ የ15 ዓመት ሆነው ጻድቃን ብርሃን ለብሰው ከፀሐይ 7 እጅ አብርተው ሀጣን ጨለማ ለብሰው ፍጹም ዲያብሎስን መስለው ይነሳሉ። ማቴዎስ 13:43 ጻድቃንን ብራብ አብልታችሁኛልና ብጠማ ጠጥታችሁኛልና ኑ ሀቤ ብሩካኑ ላዌ ብሎ መንግሥተ ሰማያትን ሀጣንን ሁሩ እምኔ ብሎ ጋነምን ያወርሳቸዋል። ንኡ ሀቤ ብሩካኑ ላዌ እንግዲህ የአባቴ ብሩካን ኑ ወደኔ ሁሩ እምኔ ካለ ደግሞ ወግዱ ከኔ አላውቃችሁም ብሎ ማለት ነው። ጻድቃን ደስ ይላቸዋል፣ ሀጣን ግን ያዝናሉ። ዋይ ዋይ እያሉ ደረት ይደቃሉ፣ እምባቸውን ያፈሳሉ። የማይጠቅም ለቅሶ፣ የማይረባ ሀዘን። ሰቅለው የገደሉት አይሁድም ክብሩን አይተው ላይጠቀሙ ይጸጸታሉ። ራዕየ ዮሐንስ ምዕራፍ 1:7 የሰቀሉት የሚያዩታል ይላል። ምልክቱንስ ምንድን ነው ወይም ምልክቱስ ምንድን ነው ቢሉ የጦርነት የሰልፍ ድምፅ ይሰማል። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳሉ። ረሃብ፣ የቸነፈር ጸብ፣ ክርክር ይሆናል። አላውያን መሳፍንት ይነሳሉ። ምእመናን መከራ ይቀበላሉ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ እንግዲህ ታሪኩ አለ። ዘርዘር ባለ ሁኔታ እንግዲህ ያው ወንጌሉን እናንተም እየሰማችሁ የተከታተላችሁ የበለጠውን ከዚያው ለማግኘት ይቻላል ማለት ነው። ከሌላ ደግሞ ምንጭ አግኝተን ከደብረ ዘይት ጋር በተያያዘ እንዲህ የሚል አለ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም አማካይ ሰንበት ወይም እኩል ጾም ላይ የሚውለው እሁድና ሳምንቱ ደብረ ዘይት የተባለበት ምክንያት ከዚሁ ሰንበት ዋዜማ ጀምሮ የሚዘመረው ጾመ ድጓ እንዘ ይነብር እግዚእነ ውስተ ደብረ ዘይት ቀርቡ ሀቤሁ ኩሎሙ የሚለው እንግዲህ ዝርዝር አለው። ጌታችን በደብረ ዘይት ተቀምጦ ሳለ በዕለተ ሰንበት ደቀ መዛሙርቱ ሁሉ ወደ እርሱ ቀረቡና የመምጣት ምልክቱ የዓለምስ ማለፍ ምልክቱ በምን ይሆናል ንገረን አሉት የሚለውና ጌታችን በደብረ ዘይት ተቀምጦ ሳለ ለደቀ መዛሙርቱ እንዳያስቷችሁ ተጠንቀቁ፣ ምጽአት እንደደረሰ ምሳሌውን ወይም ምልክቱን ከበለስ ወቁ፣ ሰማይ ከምድር ጋር ያልፋል ቃሌ ግን አያልፍም አላቸው እያለ ጌታ በደብረ ዘይት ምስጢረ ምጽአቱንና የዓለም ህልፈትን ነገር ለማስተማሩና ከሐሰተኞች ነቢያት እንዲጠበቁ ለማስጠንቀቁ መታሰቢያ ሆኖ ስለተሰጠ ነው። የዚህ በዓል ታሪክ ዝርዝር ሁኔታው በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ መጨረሻው፣ በማርቆስ ወንጌል ምዕራፍ 13 ከቁጥር 1 እስከ መጨረሻው፣ በሉቃስ ወንጌል ምዕራፍ 14 ከቁጥር 5 እስከ መጨረሻው ተጽፎ ይገኛል። ደብረ ዘይት እንግዲህ እንዳልነው ከላይ በኢየሩሳሌም ምስራቅ የሚገኝ ተራራ ነው። ጌታ በዚህ ዳግመኛ የመምጣቱን ትምህርት እንዳስተማረ ሁሉ ያረገውም በዚያ ተራራ ነው። እንግዲህ በዕለተ ሰንበት በሚቀደሰው ቅዳሴ የሚነበቡት ምንባባት እንጠቆሙ ለማድረግ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ጀምሮ ያለው ቃል አለ እንዲህ የሚለው፣ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን። ኢየሱስ እንደ ሞተና እንደ ተነሳ ካመን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና፣ እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉቱን አንቀድም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማ
ሰማይ ይወርዳልና በክርስቶስም የሞቱ አስቀድሞ ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን ባየር ለመቀበል ከእነርሱ ጋር በደመና እንነጠቃለን፣ እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ የሚለውና ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 7 ጀምሮ ደግሞ አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት ሺህ ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገ ሁሉ ይቃጠላል እያለ የሚናገረው ንባብም ይነገርበታል፣ ይነበብበታል። የሐዋርያት ሥራም ምዕራፍ 24 ከቁጥር 1 እስከ 22 ያለውም ቃል እንደዚሁ ይነገራል። በዲያቆንም የሚሰበከው ምስባክ እግዚአብሔርሰ ጋህደ ይመጽእ ወአምላክነሂ እያረምም እሳት ይነድድ ቅድሜሁ። እግዚአብሔር ግልጽ ሆኖ ይመጣል፣ በፊቱም እሳት ይነዳል፣ ዝምም አይልም፣ በፊቱም እሳት ይነዳል የሚለው ልበ አምላክ ዳዊት የተናገረው እንዲሁም በወንጌሉ ደግሞ የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ እስከ 36 ቢያንስ ያለው የሚነገርበት ነው። ቅዳሴው ደግሞ ቅዳሴ አትናቴዎስ ነው። በተለይ እዛ ላይ ሁላችሁም ብትሰሙት የበለጠ ግልጽ ይሆንልናል። ስለ ምጽአቱ ነገር በአብዛኛው የሚያትተው ነገር ስላለ አምላካችን በእውነት በአባቶቻችን አድሮ ይሰራልንን ይህንን ስርዓት እኛም ለቅዳሴ ስንገኝ እንደ ከማስቀደስ ከመቆም አልፈን የሚነገረውንም በልባምነት ሰምተን እንድንሄድና በእርግጥም አምላካችን የሚነግረን በተለያየ መልኩ እንዴት እንደሆነ እንድንረዳው ያስፈልገናል። ትንሽ ለዛሬ ሰፋ አድርገን የምንመለከተው ከዚሁ ከደብረ ዘይት ጋር በተያያዘ ደግሞ ቅዱስ ዮሐንስ አፈወርቅ ያስተማረውን በግሩም ሁኔታ ይህን የምንነጋገርበትን የደብረ ዘይትን ሁኔታ የሚያትተውን መልእክት ይሆናል። እግዚአብሔር አምላካችን አሁንም ከሁላችን ጋር ይሁን። ጌታችንና መድኃኒታችን ኢየሱስ ክርስቶስ አይሁድን ከቤተ መቅደስ ውስጥ ገብቶ በብዙ ምሳሌ አስተማራቸው። ስለ ነገረ ደብረ ዘይት ቅዱስ ዮሐንስ አፈወርቅ ያስተማረው ትምህርት ከክፉ ስራቸው እንዲመለሱ በወልደ እግዚአብሔርም እንዲያምኑ አስተማራቸው። አልመለስ ሲሉ ግን በኢየሩሳሌም አንጻር አለቀሰላቸው። ቤታቸው የተፈታ ሆኖ እንደሚቀር ነገራቸው። በእነርሱ ላይ በሰባ ዓመተ ምሕረት በሮማውያን ጦረኞች ሊመጣባቸው ያለውን አሰቃቂ ነገር አስቀድሞ ነገራቸው። በዚህም ጊዜ ደቀ መዛሙርቱ ሰምተው ተደነቁ። መደነቅ ብቻም አይደለም፣ ጌታችን ከዚያ ቤተ መቅደስ ወጥቶ ሲሄድ ወደ እርሱ ጠጋሉና የመቅደሱን የግንቡን ውበት ሊያሳዩት ቀረቡ። የተሰራበትን የድንጋይ የወርቅ የእንቁ አይነት ሲመለከቱ የአናጺዎቹን ጥበብ ሲያስተውሉ ገረማቸውና ይህን የመሰለ ቤተ መቅደስ ይፈርሳልን ይሉት ጀመር። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ኦና ሆኖ ብቻ አይቀርም ከስር መሰረቱ ይፈርሳል እንጂ አንዲት ድንጋይ በሌላ ድንጋይ ላይ ተነባብራ አትቀመጥም አላቸው። ደቀ መዛሙርቱ በዚሁ ሰዓት ዳግማይ ምጽአት የሚሆን መሰላቸው። ሉቃስ 21 ከቁጥር 6 እስከ 7 ስለሆነም ጌታችን በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡና ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው ይሉት ጀመር። በዚያ አጠያይቃቸው ደቀ መዛሙርቱ ሁለት ነገሮችን ጠይቀዋል። አንደኛ የበረከት ሁሉ ምንጭ የሆነውን የጌታችን ዳግማይ ምጽአት ማየት ናፍቀዋልና መቼ እንደሆነ፣ ሁለተኛ ደግሞ የቤተ መቅደሱ መፍረስ መቼ እንደሆነ። ጌታችንም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። በዚህ ንግግሩ ሁለት የጦርነት አይነቶችን ነግሯቸዋል። አንደኛውና በጣም የከፋው በአሳቾች የሚመጣ ሲሆን፣ ሁለተኛው ደግሞ በጠላቶች የሚመጣ ነው። እነዚህ ሁለቱም በምእመናን ላይ መደነጋገርንና ፈተናን ያመጣሉ። እነዚህ ሁለቱ ምእመናንን ያስቸግራሉ፣ ያስደነግጣሉም። በዚህ ጊዜ የሚከሰተው የጦርነት አይነት ከዚህ በፊት ታይቶም ተሰምቶም አያውቅም፣ ለወደፊትም አይሆንም። ይህ ሁሉ ፈቃደ እግዚአብሔር እንዳለበት የሚታወቀው ደግሞ ሰው ሰራሽ የሆኑና ሕዝብ በሕዝብ ላይ መንግስትም በመንግስት ላይ መነሳሳት ብቻ ሳይሆን በፈቃደ እግዚአብሔር የሚመጡ ራብ፣ ቸነፈር ይሆናል። ረሃብን ሸሽተው ሲሄዱ የምድር መናወጥ በልዩ ልዩ ስፍራ ይጠብቃቸዋል። እነዚህ ሁለቱ በአንድ ላይ ሲከሰቱ ፈቃደ እግዚአብሔር እንዳለበት ያሳያል።
እነዚህ ሁለቱ ባንድ ጊዜ የሚመጡት ከላይ ከአርያም ቁጣን በመቀስቀሳቸው ነውና ሰይጣንም ምእመናን የክርስቶስን መምጣት የሚናፍቁት ሳይሆን የሚፈሩት እንዲሆኑ ያደርጋቸዋል። ደቀ መዛሙርቱ ያኔ የዓለም ፍጻሜ ይሆናል ብለው ስለገመቱ እነዚህ ሁሉ የምጣር መጀመሪያ ናቸው፣ ዳሩ ግን መጨረሻው ገና ነው ይላቸዋል። አንድ ነገር ግን ልብ እንበል፣ እነዚህ ሁሉ መከሰታቸው ከላይ እንደተናገር ነው ከላይ ከአርያም ቁጣን በመቀስቀሳቸው እንጂ ወንጌል እውነት ስላይደለች አይደለም። ይህ ሊሆን ግድ ነውና። ግድ ነውና ሲባል ግን እግዚአብሔር በአዋቂነቱ እንዲህ እንደሚሆን አስቀድሞ መናገሩ እንጂ እንዲህ እንዲሆን አስቀድሞ ወስኖታል ማለት አይደለም። እነዚህ የምጥ መጀመሪያ ከተከሰቱ በኋላ ምን እንደሚሆን ጌታ ይቀጥላል። እንዲህ ሲል በዚያን ጊዜ ለመከራ አሳልፎ ይሰጧችኋል፣ ይገድሏችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። አዎ ክርስቲያኖች በክርስቶስ ስላመኑ፣ በክርስቶስ ስም ስለተጠሩ፣ በክርስቶስ ስም ስላስተማሩ የተጠሉ ይሆናሉ። ስለ ስሙ ብዙ ጸዋትወ መከራ ይቀበላሉ። ይህም ብቻ አይደለም፣ በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ፣ ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከዚህም የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች፣ እስከ መጨረሻ የሚጸና ግን እርሱ ይድናል። ሃይማኖት ተግባር የሌለው እውቀት ብቻ ይሆናል። የእግዚአብሔር መንፈስ የሌለበት እንደ ፍልስፍና ይሆናል። ሰው ራስ ወዳድ ይሆናል፣ እግዚአብሔርን አይወድም። ፈተናው በጣም ከባድ የሚያደርገው ደግሞ ወንድሞች መስለው ብዙ ሐሰተኞች ወንድሞች በምእመና መካከል መሰግሰጋቸው ነው። ጦርነቱ አሁንም ሶስት እጥፍ ሆኗል። አንደኛው ከአሳቾች፣ ሁለተኛ ከጠላቶች፣ ሶስተኛው ደግሞ ከሐሰተኞች ወንድሞች። ሐዋርያው ቅዱስ ጳውሎስ እንዲህ በመሰሉ ጠላቶች ሲቸገር እንዲህ ብሎ ያዝን ነበር፣ በውጭ ጠብ ነበረ፣ በውስጥም ፍርሃት ነበረ። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 5 በውሸተኞች ወንድሞች ፍርሃት ነበረብኝ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 26 እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው ይላል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 13 ከዚህ በኋላ ጌታችን ክርስቲያኖችን በደቀ መዛሙርቱ አንጻር ራሳቸውን በመውደድ ለራሳቸው ምቾትን በመፈለግ እንዳይባክኑ ይነግራቸዋል። እንዲህ አይነት መልካም ሰዎች ሲሆኑ ማንም ሊጎዳቸው ስለማይችልም አትደንግጡ ይላቸዋል። ምክንያቱም ትዕግስትን ገንዘብ የምታደርጉ ከሆነ እነዚህ ነገሮች እናንተን መጉዳትና ማሸነፍ አይቻላቸውምና፣ ይህም ከዚህ ማረጋገጥ ትችላላችሁ። ምንም እንኳ እንዲህ መጠነ ብዙ ጦርነቶች፣ ፍርሃቶች፣ ችግሮች ቢኖሩም እናንተ ከነዚህ በላይ ስለምትሆኑ ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። ለአሕዛብ ሁሉ ምስክር እንዲሆን ማለት ሁሉም ሰዎች ያምኑባታል ማለት ሳይሆን ላለማመናቸው መካሰሻ መውቀሻ እንድትሆናቸው ለማለት ነው። ሰዎች በወንጌል ላለማመናቸው ኃላፊነቱን እነርሱ ራሳቸው ይወስዳሉ እንጂ አልሰማንም ነበር ብለው ማመካኘት አይቻላቸውም። በዚያን ጊዜ መጨረሻው ይመጣል። እንግዲህ በነቢዩ በዳንኤል የተባለውን የጥፋትን ርኩሰት በተቀደሰችው ስፍራ በቤተ ክርስቲያን ቆሞ ስታዩ አንባቢው ያስተውል። ይህ የጥፋት ርኩሰት የሃይማኖት ሰው አይደለም፣ የጥፋት ሰው እንጂ። ጌታ ኢየሩሳሌም ወይም ቤተ ክርስቲያን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ ካለው መረዳት እንችላለን። ሉቃስ ምዕራፍ 21 ቁጥር 20 የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ በኃጢአት ያሉት ሁሉ ወደ ንስሐ ተራራዎች ይሽሹ፣ በመልካም ምግባር ሰገነትም ያለ በቤቱ ያለውን የድሮ የኃጢአት ልብሱን ሊለብስ አይውረድ፣ በእግዚአብሔር እርሻም ያለ ትቶት የጥርጥር ልብስን እደርባለሁ ብሎ ወደ ቤቱ አይመለስ። እንኳንስ ወደ ትፋቱ ሊመለስ ይቅርና ከዚያ ትፋታቸው ጋር ያሉትም ሁሉ መውጣት አለባቸው። በዚያችም ወራት ክርስቶስን በቃል ብቻ ለሚያውቁት ነገር ግን እውቀታቸውን በተግባር ላልወለዱ እርግዞች ወዮላቸው። አንድም ኃጢአትን ላረገዙ ወዮላቸው። ዳግመኛም እውቀታቸውን በተግባር ወልደው ነገር ግን ይህች ትንሽ ሥራ ትበቃኛለች ብለው ለሚያጠቡ ወዮላቸው። አንድም የኃጢአት ልጃቸውን እሹሩሩ እያሉ ለኖሩ ወዮላቸው። ከዚህ በኋላ ጥፋቱ እንዴት የበዛ እንደሆነም ሲገልጽ ነገር ግን ሽሽታችሁ በክረምት መንፈሳዊ ሕይወታችሁ በቀዘቀዘበት ወራት ማለት ነው፣ ወይም ገና ነው እያላችሁ በተዘናጋችሁበት ጊዜ በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና ይላል። ተወዳጆች ያስተውሉ።
እንዲህ ያለ መከራ ዓለም ከተፈጠረችበት ጊዜ ጀምሮ ብቻ ሳይሆን ዓለም እስክታልፍ ድረስም አይሆንም። አሳቾች፣ ጠላቶች፣ ውሸተኛ ወንድሞች በዚች ቤተክርስቲያን ላይ የሚያደርሱባት የመከራ ቀናት ባያጥሩ ኖሮ ስጋ የለበሰ ክርስቲያን ሁሉ ባልዳነ ነበር። ነገር ግን እነዚያ ቀኖች በሃይማኖትና በመግባር ስለሚመላለሱ ስለተመረጡት ሰዎች ያጥራሉ። እነዚህ የመከራ ቀናት ቢበዙ ኖሮ ቅሪት ይጠፋ ነበር። ነገር ግን ስለ ቅዱሳን ያጥራሉ። ጌታችን ይህን የሚናገረው ምእመናን ከእምነታቸው ፈቀቅ እንዳይሉ ሲያጽናናቸው ነው። ይህን የሚናገረው ክርስቲያኖች በሚደርስባቸው የመከራ ብዛት ተስፋ እንዳይቆርጡ ነው። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ፣ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና። እነዚህ ሐሰተኞች ምእመናንን ለማሰናከል ያላቸውን አማራጭ ሁሉ ይጠቀማሉ። ክርስቲያኖችም በክርስቲያናዊ ምግባር ሳይሆን በሚደረጉት ተአምራት ይሳባሉ። ቅዱሳን ሰዎች እንኳ ያላደረጉት ተአምራት በእነዚህ ሐሰተኞች ይከናወናሉ። ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። ነገር ግን በእግዚአብሔር ዓይን ታናናሽ ናቸው። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። በጣም የሚያስደንቅ ነው። የክርስቶስ ጠላት ምእመናንን ተአምራትን በማድረግ ብቻ አያስታቸውም ማለት ነው። ከዚህ የጌታችን ማስጠንቀቂያ እንደምናስተውለው ሐሰተኛው ያለምንም ምግባር ገዳማውያን የሚመስሉ ሰዎችንም ሳይቀር ይጠቀማል ማለት ነው። ጌታችን ግን እንደነገረን ቀጥለንም እንደምናየው ጌታችን በግልጥ እንጂ በበረሃ ወይንም ተሰውሮ አይመጣም። ሐዋርያው ጳውሎስ ስለዚሁ የክርስቶስ ተቃዋሚ ሲናገር የአመፅ ሰው የጥፋት ልጅ ይልና የዚያ ሰው አመጣጡ በሰይጣን ስራ በኃይል ሁሉና በምልክት በሐሰት ድንቅ ስራዎችንም በመስራት ነው። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉትም በአመፅ ማታለል ነው ይላል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 እና ከቁጥር 9 እስከ 10 በደንብ እናስተውል። ጌታችን ሲናገር ሂዱ ግን አትመኑ ሳይሆን ሲጀምርም አትውጡ ነው ያለው። ምን አለበት የመናፍቃንን መዝሙር ብሰማ? ምን አለበት በአዳራሻቸው ወንጌልን ሰምቼ ብመጣ? ምን አለበት አሁን በሁላችንም ቤት በገባው ቴሌቪዥናችን ብከታተል የሚለው አይሰራም። የክርስቶስ ተቃዋሚ እንዴት እንደሚመጣ ከነገራቸው በኋላ እርሱም ጌታ ራሱ እንዴት እንደሚመጣ እንዲህ ሲል ነገራቸው። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣትም እንዲሁ ይሆናልና። መብረቅ አለ። ስለ መብረቅ ብልጭታ ማንም እንዲመሰክር አይፈለግም። በእልፍኝ ለተቀመጡም፣ በቤት ውስጥ ላሉም፣ በአጠቃላይ ለዓለም ሁሉ ላሉት በቅጽበት ይታያልና። ክርስቶስ ክብሩን እየገለጠ እንዲህ ድንገት ይመጣል። ሌላ ምልክትም አለው። በድን ወዳለበት በዚያ አሞራዎች እንዲሰበሰቡ ክርስቶስ ሲመጣም አእላፍ መላእክት፣ ቅዱሳን ሰማዕታት፣ ቅዱሳን ሐዋርያት፣ ቅዱሳን ነቢያት፣ ጻድቃን ሁሉም ይሰበሰባሉ። ከዚያ በኋላ በጣም አስፈሪ ድንቅ ይፈጸማል። በክርስቶስ ተቃዋሚ በሐሰተኞች ነቢያት የሚደረገው የማታለል ስራ ካለቀ በኋላ ብዙዎች ሃይማኖታቸውን ከለወጡ በኋላ ወዲያው ተፈጥሮ መልኳን ትለውጣለች። ፀሐይ ትጨልማለች፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ። በዚያ ቅጽበት በጨለመው ዓለም ፈንታ የክርስቶስ ብርሃነ መለኮት ይተካል። ከእንግዲህ ወዲህ ሌሊት የለም። ከዋክብት በተፈጠሩ ጊዜ መላእክት በታላቅ ድምፅ እግዚአብሔርን እንዳመሰገኑ የዚያን ጊዜም ዓለም ከተፈጠረ ጀምሮ በጠፈር ሰልጥነው የነበሩ ፀሐይ ስትጨልም፣ ጨረቃ ብርሃኗን ስትከለክል፣ ከዋክብት ሲወድቁ አይተው የሰማያት ኃይላት መላእክት ይናወጣሉ፣ ይደነቃሉ። ኢዮብ 38 ቁጥር 7 በዚያን ጊዜም የወልደ እጓለ እመሕያው ክርስቶስ ምልክቱ አሰረ ቅንዋቱ በሰማይ ይታያል። በሌላ አገላለጽ መስቀሉ ከፀሐይ ብርሃን ይልቅ ደምቆ ይታያል። ዳግመኛ ላትታይ ፀሐይ ጨልማለችና ብርሃነ መስቀሉ ይንቦገቦጋል። ከእናንተ መካከል ስለምን መስቀሉ በዚያ ሰዓት ይታያል ቢል ጌታ የሰቀሉትን አይሁድ ይወቅስ ዘንድ ነው ብለን እንመልስለታለን። ከዚህ በኋላ ንጉሱ በፍርድ ወንበር ይቀመጣል። የቆሰለውን ቁስል ብቻ ሳይሆን የሞት ተግሳጽንም እያሳየ መጥቶ ይቀመጣል። በዚያን ጊዜም የምድር ወገኖች የሚያምኑበት ሰዓት አይደለምና በወልደ እግዚአብሔር ባለማመናቸው ሁሉ ዋይ ዋይ ይላሉ። ሊያከብሩትና ሊታመኑት ሲገባ ሲሳለቁበት ኖረዋልና ላይጠቅማቸው ዋይ ዋይ ብለው ያዝናሉ። የምድር ወገኖች የራሳቸውን ኃጢአት እያነበቡ ዋይ ዋይ እያሉ ያለቅሳሉ።
ወደ ኢየሩሳሌም ባህያ ላይ ተጭኖ ሲገባ በጌታ ስም የሚመጣ ብሩክ ነው እንዳላሉ አሁን ግን ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ የአዋጅ መለከት ድምጽ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለርሱ የተመረጡትን ሙታን ይሰበስባሉ። ወዮ በዚያች አስፈሪ ቀን ለኔ ወዮት አለብኝ። ወዮ ይህን የመለከት ድምጽ ስሰማ መደሰት ሲገባኝ ስቃይ ይሰማኛልና ወዮት አለብኝ። ስለዚያች ቀን ሳስብ ውስጤ በረአድ ይመላል። አምርሬ አለቅሳለሁ፣ በውስጤ ቃትታለሁ። ኑ እናንተ አባቴ ብሩካን ከሚላቸው ከጻድቃን ጋር የሚያስደምር መልካም ስራ የለኝምና እንደ አምስቱ ሰነፎች ቆነጃጅት መክሊቱን እንደ ቀበረ ታካች ባሪያ ሆኛለሁና አለቅሳለሁ። ፊቴ በእንባ ይታጠባል። የማጣውን ክብር የሚቀርብኝን የድል አክሊል ለጊዜው ሳይሆን ለዘላለም እንደማጣው ሳስብ አነባለሁ። ልጆቼ ይህ የሚሰማኝ እኔም ብቻ ሆን ወይስ እናንተም ይሰማችኋል? ከማን ወገን ናችሁ? ደስ ከሚላቸው ወይስ ላይ ጠቅማቸው ዋይ ዋይ ከሚሉት ወገን? ይለናል ቅዱስ ዮሐንስ አፈወርቅ። ይህንን ታላቅ ቀን እንደ እግዚአብሔር ፈቃድ በዚህ መልኩ እንድንሰማ አምላካችን የፈቀደልን እያመሰገን ነው። እኛም ስንከታተል የቅዱሱ በረከት ይደርብን። አምላካችን አሁንም የሰማነውን በልባችን ያሳድር። እንግዲህ መቼስ ስለ ዳግም ምጽአት ብዙ ሊነገር ይችላል። የጌታችን መምጣት ሳይሆን እኛ ማሰብ ያለብን እኛ ወደ እሱ የምንሄድበት የሞት ጊዜ ምጽአት ነውና፣ ምን እየሰራው ነው? ምን እያደረግኩ ነው? አምላኬ እንደ ሌባ እመጣለሁ ብሎኛል። ሳልዘጋጅ፣ ሳልታጠብ፣ ሳልታጠን እርሱ አምላካችን በቸርነቱ የሚወደውን ስራ ሳልሰራ ቀኑ ደረሰብኝ እያልን ስለ ራሳችን ነው ማሰብ መጨነቅ የሚገባን። ስለ ዳግም ምጽአት ትምህርት ሲነገር የእኛ ምጽአቱን አናውቀውም፣ የምንሄድበትን የምንጠራበትን አናውቀውም እና በልባችን ጉልበት ተንበርክከን ይቅርታ እየጠየቅን አምላካችን የነገረንን ሁሉ በቃሉ ያስተማረንን በተለያየ መልኩ እሱን በግብር ያሳየንን እንደ አቅማችን እየሰራን እየፈጸምን ህጉን ትእዛዙን እያከበርን ከእሱ ጋር የምንኖርበትን ቀሪ ዘመን አምላካችን በቸርነቱ እንዲያስተካክልልን እንዲያቃናልን ነው ዛሬ መለመን መማጸን ያለብን። እንዲሁ ብቻ ትምህርቱን ሰምተን አይ ጥሩ ነበር እንደዚህ እንደዚህ ነው እያል እንድናልፈው አይደለም። በተለያየ መልኩ የትምህርት ይሰጣል። ግን ልባችንን ኮርኩሮ ገብቶ ልባችንን ሰብሮ እሱ አምላካችን በቸርነቱ እሱን የምናውቅበትን ልቦና እንዲያድለን እንድንዘጋጅበት ያስፈልገናል። ለዚሁም ደግሞ አምላካችን በቸርነቱ እንዲረዳን ጊዜያችን እያለፈ እየሄደብን ነውና ወደ እሱ ወደ አምላካችን እርሱ በሚያውቃት ህሊናና ልቦና ተመልሰን ፍቅሩን እያሰብን እንድንኖር በእሱ ፊት እሱ አምላካችን ሲገለጥ የእሱን ልብ የሚያራራ አንዲት እንደው ማስተዛዘኛ ነገር እንኳን እንዳናጣ አምላካችን በቸርነቱ እንዲረዳን ማስተዋሉን እንዲያድለንም አሁንም ፈቃዱ ይሁንልን። እያለፈነው ዘመኔ ትእዛዙን ሳልፈጽም ወየው ለኔ። እያለፈነው ዘመኔ ትእዛዙን ሳልፈጽም ወየው ለኔ። በጠራኝ ጊዜ ምን እላለው ና ብሎ ወደኔ። በጠራኝ ጊዜ ምን እላለው ና ብሎ ወደኔ። በወጣትነቴ ሳልሰራ ያየው አለፈኝ ብዙ አዝመራ። በወጣትነቴ ሳልሰራ ያየው አለፈኝ ብዙ አዝመራ። ከእንግዲህ በመስራት ጌታ ሆይ ልኑር ካንተ ጋራ። ከእንግዲህ በመስራት ጌታ ሆይ ልኑር ካንተ ጋራ። የማስብበት በየለቱ ንጹህ ልብን ስጠኝ አቤቱ። የማስብበት በየለቱ ንጹህ ልብን ስጠኝ አቤቱ። ከትእዛዝ ውጪ በመሆን እንዳልቀርበ ከንቱ። ከትእዛዝ ውጪ በመሆን እንዳልቀርበ ከንቱ።
እንደ የሥራው ለመስጠት በግርማ መንግሥቱ ሲመጣ እንደ የሥራው ለመክፈል በግርማ መንግሥቱ ሲመጣ ማን ይሆን የሚቆም ከፊቱ ፈተናን የወጣ ማን ይሆን የሚቆም ከፊቱ ፈተናን የወጣ እንዳያስቷችሁ ተጠንቀቁ እየተማራችሁ ከቃሉ እንዳያስቷችሁ ተጠንቀቁ እየተማራችሁ ከቃሉ ይመጣሉና በእርሱ ስም አምላክ ነን የሚሉ ይመጣሉና በእርሱ ስም አምላክ ነን የሚሉ ትዕግስትን በመያዝ ሁላችሁ እስከ መጨረሻው ጠንክሩ። ትዕግስትን በመያዝ ሁላችሁ እስከ መጨረሻው ጠንክሩ። ያን ጊዜ ይሆናል በእርሱ ዘንድ የማዳን ተግባሩ ያን ጊዜ ይሆናል በእርሱ ዘንድ የማዳን ተግባሩ። እያለፈ ነው ዘመኔ ትዕዛዙን ሳልፈጽም ወየው ለኔ። በጠራኝ ጊዜ ምን እላለው ና ብሎ ወደ እኔ። በጠራኝ ጊዜ ምን እላለው ና ብሎ ወደ እኔ። ያቺ ሰዓት ምንኛ ታስፈራ፣ ያቺ ሰዓት ምንኛ ትደንቅ። እኛም አምላካችንን በእውነት እየጠራ ነው፣ እየተማጸን ነው። ቀኑ ከመድረሱ በፊት እኛው ራሳችን ቆርጠን መግባት አለብን። እኛ ስንቆርጥ እግዚአብሔር ይቆርጣል። እኛ መቆርጥ አቃተን። ዛሬ በተለያየ መልኩ ተፈትነናል። በተለያየ መልኩ አምላካችን እናውቀዋለን እያል በተለያየ ህይወት ውስጥ ነው ያለ ነው፣ ተጠምደናል። ፈታኛችንም እየፈተነን እኛም ፊት እየሰጠ ነው። በእውነት ደክመናል፣ በመንፈሳዊ ህይወት ደክመናል። እግዚአብሔር አምላካችን ሆይ እባክህ በይቅርታና በረድኤትህ ከአንተ ጋር እንኖራለን ካልን በዚች በነጻች በጎላች በተረዳች በአንዲቷ እምነት ውስጥ እየተመላለስን አንተን እናመልካለን፣ እናትህን ደጅ እንጠናለን፣ ከቅዱሳን ጋር እንኖራለን ብለን በቃል ኪዳናቸው ታምነን ካለን እባክ እባክ የሚለወጥ ልቦና ስጠን። በእርግጥም መንፈሳውያን አድርገን የፍቅርህን ነገር በልባችን ሳልብን፣ አይናችንን ከመስቀልህ፣ ልባችንን ከቃልህ፣ አንደበታችንን በጊዜውም ያለ ጊዜውም ከጸሎት ከምስጋና አታርቅብን እያልን ደጅ መጥናት አለብን። ይህን ካደረግን ነው እግዚአብሔር አምላካችን ለመቀበል የሚገባው ወይም ደግሞ የተዘጋጀ ልቦና አለን የምንለው፣ ያውም በራሳችን ሳይሆን በእሱ ቸርነት ማለት ነው። እና ወደ አባቶቻችን ቀርበን ወደ ንስሐ እንድንመለስ ፍቅሩ እንድናስብ መድኃኔዓለም ለሁላችንም ማስተዋሉን ጥበቡን ይስጠን። የሁላችን መጨረሻ በቸርነቱ ያሳምርልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በነጻች በጎላች በተረዳች በተዋህዶ እምነታችን እምነትና ስርዓት ትውፊት እሱ አምላካችን በቸርነቱ ያስተማረንን የማህደረ ተዋህዶ የዩቱብ መንፈሳዊ አገልግሎታችን ነው ስንከታተል የቆየ ነው። እንግዲህ የዛሬው ምንጮቻችን መዝገበ ታሪክ፣ አምስቱ የንስሐ መንገዶችና ሌሎች ከተባለው መጽሐፍ፣ በዓላት ከተባለውና እንዲሁም ደግሞ ከዩቱብ ካገኘ ነው ወይም ደግሞ ከዌብሳይት ካገኘ ነው። እንደ እግዚአብሔር ፈቃድ አጠር አጠር አድርገን ነው ከሁሉም ያመጣንላችሁ። አምላካችን የሰማነውን በልባችን ያሳድር። በቀጣዩ ምናልባትም ከዚሁ ከደብረ ዘይት ጋር በተያያዘ ሌላ አንድ የምንጨምርላችሁ ይኖረናል። ይቆየን። እስከዛው ባለንበት መድኃኔዓለም ከሁላችን ጋር ይሁን። ሰላም እግዚአብሔር ለሕዝባችን ለሀገራችን ይሁንልን ይደረግልን። አሜን።